በአግማራት 2012 ዓ.ም ተምረት የሚካሄደው ስድስተኛው የትግራይ ክልላዊ ምርጫ በተያዘለት የጊዜ ገደብ መካሄዱ የክልሉ መንግስት ለህዝቦች ሉአላዊነት መረጋገጥ የቆመና በተግባርም እያሳየ ነው ተባለ። በአምባገነኑ ቡድን በጭቆና ስር የሚገኙ ሌሎች ክልሎችም ከዚሁ በመማር የራስን በራስ የማስተዳደር ህገ መንግስታዊ መብታቸውን ሊያስከብሩና ሊያረጋግጡ እንደሚገባ ከተለያዩ ሀገሪቱ ክልሎች በስልክ ከዝግጅት ክፍላችን ጋር ቆይታ ያደረጉ አስተያየት ሰጪዎች ገለጹ። አያይዞም የፌዴሬሽን ምክር ቤት ያስተላለፈው ውሳኔ ለአንድ ቡድን ብቻ የሚያስፈጽም ተቋም መሆኑም ያሳየበት ነው ብለዋል። ሙሉ ብርሃን ዳርጌ በስልክ አነጋግራቸዋለች። በአግሜናራት 2012 ዓመተ ምህረት የሚካሄደው ስድስተኛው ታሪካዊ የትግራይ ክልላዊ ምርጫ ህግና ስርዓቱን ጠብቆ በተያዘለት የጊዜ ገደብ እንዲካሄድ የትግራይ ብሔራዊ ክልላዊ መንግስት መወሰኑ የህዝቦች ህገ መንግስታዊ የራስን በራስ የማስተዳደር መብት ያስከበረ መሆኑ ብዙዎች ይገልጻሉ። ይህ ምርጫ የህዝብ ሉዓላዊነትን ያረጋገጠና እንደ ስርዓትም ለህዝቦች ያለውን ተጠሪነት በተግባር ያሳየ እንዲሁም ለክልሉ ብቻ ሳይሆን ለሌሎች ብሔር ብሔረሰቦችም የቆመ መሆኑ በተግባር ያሳያል ሲሉ ከተለያዩ ክልሎች አስተያየታቸውን የሰጡን አካላት ተናግረዋል። የትግራይ ብሔራዊ ክልላዊ መንግስት አሁን እያደረገ ያለው ምርጫ በሁለት ነገር ነው የሚያሳየው። አንደኛው የህዝብ ሉዓላዊነትን ያረጋገጠ መሆኑና ሁለተኛ ደግሞ እንደ ስርዓት እንደ መንግስትም ለህዝብ ተጠሪነቱን በተግባር ያሳየ መንግስት ነው ብዬ ነው ማስበውና በበኩሌ ትልቅ ደስታና ክብር ይሰማኛል ለትግራይ መንግስት። የትግራይ ብሔራዊ ክልላዊ መንግስት ለክልሉ ብቻ አይደለም ትግሉ ይመስለኛል። እኔ እንደማየው በሚዲያ ከታተላለሁ ህገ መንግስቱ ይከበር ነው። የትግራይ ብሔር ብቻ አይደለም የብሔራዊ አስተሳሰብም የለውም። አድሮም ቢሆን የትግራይ ህብረ ብሔራዊነትን ነው ይታገለው። ይህንን ደግሞ የምታገለው አንድ አቋም ስለሆነ ሌሎች ክልሎች ህዝብ የስልጣን ባለቤት መሆኑ ከዚሁ ምርጫ መማር አለባቸው ያሉት አስተያየት ሰጪዎቹ የትግራይ ክልል ህዝብ አንድነቱን ያሳየበት መሆኑንም አክለዋል። ስለሆነም በጭቆና ስር ያሉት ሌሎች ክልሎች በአምባገነኑ ስርዓት ተውጠው ለውሳኔ መቸገራቸውንም ተናግረዋል። ሌሎች ክልሎች ደግሞ ከዚህ መማር አለባቸው። ህዝብ የስልጣን ባለቤት መሆኑን ማሳየት መቻል አለባቸው። ይህ ካልሆነማ ማንም እንዳደረገው ያው የገዢ ስርዓት ይሆናል ማለት ነው። ሌሎች ክልሎች ማለት ነው ከዚህ ከትግራይ መማር ያለበት የማስበው አሁን ትግራይ ራሱን በራስ የማስተዳደር ህብረተሰቡ አንድ የመሆኑን ራስን በራስ የመወሰን የመምረጥ የመመረጥ መብትን እያካሄደ ሌሎች ክልልም ሶማሊያም፣ አፋርም፣ ኦሮሚያም ሌሎችም ክልሎች እንደዚህ አይነት ነገር ከዚህ ከትግራይ መማር አለባቸው ብዬ ነው የማስበው። በፌዴሬሽን ምክር ቤት የተላለፈው ውሳኔ ህግና ስርዓትን ተከትሎ ህገ መንግስቱን ላከበረ አንድ ክልል ህገ ወጥነት ነው የሚል ውሳኔ ማስተላለፉ ለራሱ አምባገነናዊ ስርዓት የሚያበረታታ መንግስት ስለሆነ ይህ የማድረግ መብት የለውም ሲሉ የተናገሩት አስተያየት ሰጪዎቹ ለማስመሰልና ከዚህ ግባ የማይባል ውሳኔ ማስተላለፉ ለትችት መከላከያ የሰራው ስራ መሆኑንም ገልጸዋል። በተጨማሪ ምክር ቤቱ ለራስ ህልውናው የሚያጠራጥርና የተወሰኑ ቡድኖች ብቻ ተላላኪ ሆኖ እያስፈጸመ ያለ ተቋም ነው ሲሉም ገልጸውታል። ህገ ወጥነትን የሚያበረታታ መንግስት ህጋዊነትን ሊኮንን አንችልም። አንደኛው ራሱ ህገ ወጥ ሆኖ ህገ ወጥነቱን ደግሞ በህግ ለማስታከክ በሚልኳቸው ሰዎች በስትራክቸር ተጠቅሞ ባረገው ትክክለኛ ባሉን አሰራር ትክክለኛ መንገድ ተከትሎ የሚሄደውን መንግስት ህገወጥ ነው ማለት አይችልም። ደግሞ ምርጫ ተቀባይነቱ ለህብረተሰቡ ለመራጩ ህብረተሰብ ነው እንጂ ሌላ ቦታ ላለው ህብረተሰብ አይደለም። ፌዴሬሽን ምክር ቤቱ በህልውናውን ጠብቆ እያለ አይደለም የሚመራም ፐርሰናሊ ነው፣ በአንድ ሰው ነው የሚመራው። ስለዚህ ይሄ ተገዶ ይሄን ሀሳብ ሰጠና እንትን የሚባል አይደለም። ተገዶ ነው ይሄንን ውሳኔ የሚያሳልፈው እንጂ አምኖበት አይመስለኝም። እንደኔ አያይዘውም ምርጫው ሰላማዊ ሆኖ እስኪጠናቀቅ ድረስ ከጎናችሁ ነን፣ ለተፈጻሚነቱም በደስታ ተግባራዊ እናደርጋለን ሲሉም አክለዋል።